ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ነው። ይህ የምትመለከቱት 800 ካሬ ስፋት ያለው 14 መኝታ ክፍል ከነ መታጠቢያ ክፍሉ የያዙ ሬስቶራንትና ኪችኖችን የያዙ የአስፓልት ግልባጭ የሆነ ምርጥ ቦታ ላይ የሚገኝ ነው። ይህን እንድትመለከቱት ጋብዛችኋለሁ። መገኛው ሆለታ ነው። ዋጋው ምን ያህል ነው የሚለውን ነግራችኋለሁ። ይህን እየጎበኛችሁ ትቆያላችሁ። ዋጋው 10 ሚሊዮን ድርድር ያለው ዋጋ ነው። የራሳችሁ እንድታደርጉት እንጋብዛችኋለን። እስከ መጨረሻ እንድትጎበኙት ጋበዝናችሁ።